ይሄን ካረጋችሁ ወይም ይሄንን ካስተካከላችሁ እርግጠኛ ነኝ 100% ስራ ታገኛላችሁ። ሰላም እንዴት ናችሁ? ያቡ ነኝ ከኔ ዲዛይን። እንደተለመደው በአዲስ ቪዲዮ ተገናኝተናል። በዚህ ቪዲዮ ደግሞ የሚገርሙ ስራ ለማግኘት የሚጠቅሟችሁን ፖርትፎሊዮ አሰራሮችን አሳያችኋለሁ። ስንት አይነት ፖርትፎሊዮዎች አሉ? ፖርትፎሊዮዎች ምንድን ናቸው? ለምን እንጠቀማቸዋለን? እና ከስራ ጋር እንዴት አገናኛቸው? ምንድን ናቸው የሚለውን ነገር እዚህ ቪዲዮ ላይ እንትን አድርገን እናወራዋለን። የትም እንዳትሄዱ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ወደ ቪዲዮ በመጀመሪያ ፖርትፎሊዮ ለምን አስፈለገ ምንድን ነው የሚለውን ነገር እኔ እስኪ ከዛ በፊት ግን እዚሁ ጋር በዶክመንት መልክ አስቀምጬላችኋለሁ ስለ ፖርትፎሊዮ ሙሉ መረጃውን ማለት ነው። ምን ምንድን ናቸው፣ እንዴት ማግኘት እንችላለን፣ እንዴት መጠቀም እንችላለን፣ በዛው ልክ ደግሞ የእኛን ዌብሳይት እንዴት መስራት እንችላለን፣ ልክ እንደ ፖርትፎሊዮ አድርገን ማለት ነው። እስኪ ፖርትፎሊዮ ለምን ያስፈልጋል? በመጀመሪያ ስለ ራሳችሁ ለከስተመሩ በቀላሉ ለመናገር እና ከስተመሩም ስለ እናንተ ዲቴይል እንዲያውቅ ፖርትፎሊዮ ያስፈልጋል። ስንት አይነት ፖርትፎሊዮዎች አሉ? ወደ 5 አይነት የፖርትፎሊዮ ታይፖች ይኖራሉ። የመጀመሪያው ትራዲሽናል ወይም ደግሞ ፕሪንት አድርጋችሁ በሃርድ ኮፒ የምትይዙት የፖርትፎሊዮ አይነት ሲሆን፣ ሁለተኛው ደግሞ ዲጂታል ፒዲኤፍ ፖርትፎሊዮ የምንለው ነው። ይሄ ደግሞ ቀጥታ በፒዲኤፍ ፋይል ይዛችሁ ለማንኛውም ሰው እንደ ፋይል እያደረጋችሁ የምትልኩት የፖርትፎሊዮ አይነት ነው ማለት ነው። ሶስተኛው ጋር ስንመጣ ግራፊክስ ዲዛይነር ዌብሳይት የምንለው አለ። በዌብሳይት ሰርታችሁት ፖርትፎሊዮችሁን ማለት ነው ልክ እንደ ማንኛውም ሶሻል ሚዲያ ሊንክ እያደረጋችሁ በሊንክ መልክ ለሰዎች የምትልኩት የዌብሳይት አይነት ነው ማለት ነው። እነዚህ አብዛኛውን ጊዜ እኛ ሀገር አልተለመዱም። ነገር ግን ዛሬ እንዴት ክሬት እንደምናደርጋችሁ እና በዛው ዌብሳይቶችንም ለራሳችሁ እንደ ፖርትፎሊዮ እንዴት እንደምትጠቀሙ ዌብሳይቶችን ክሬት አድርገን አሳያችኋለሁ ማለት ነው። አራተኛው ጋር የምናገኘው ሶሻል ሚዲያ ፖርትፎሊዮ የምንለው ነው። የተለያዩ የሶሻል ሚዲያ አካውንታችሁን በመጠቀም ፖርትፎሊዮ ክሬት የምታደርጉበት ነው። ለምሳሌ ቢሃንስ፣ ሪብል የምንላቸውን እንደ ፖርትፎሊዮ ለከስተመራችሁ ሼር ማድረግ የምትችሉበት መንገድ ነው። ሞሽን ግራፊክስ ወይም ደግሞ ቪዲዮ ፖርትፎሊዮ የምንላቸው ናቸው። እነዚህ ደግሞ ምንድን ነው የሚያደርጉት? በቪዲዮ መልክ ፖርትፎሊያችሁን ክሬት አድርጋችሁ ለማንኛውም ሰው በቀላሉ ሼር የምታደርጉበት ነው ማለት ነው። እነዚህ 5 አይነት አሉ። ከዚህ ውስጥ እኛ አሁን ዲጂታል ፒዲኤፍ ፖርትፎሊዮ የሚለውን እና ግራፊክስ ዲዛይነር ዌብሳይት የሚለውን ሁለቱን አሳያችኋለሁ። ፎቶሾፕን እንክፈት። ፋይል ኒውን በልና እዚህ ጋር ኤፎር ላድርገው፣ ላንድስኬፕ ይሁን። ኤፎር ላንድስኬፕ ላድርገው። እዚህ ጋር ስሙን መስጠት ትችላላችሁ። 01 02 እያላችሁ ወይም 123 እያረጋችሁ መስጠት ትችላላችሁ። ክሬትን በለው። እንደዚህ አይነት ካንቫስ ይከፍትልኛል ማለት ነው። እዚህ ጋር የምትፈልጉትን የዲዛይን አይነት ነው የምትሰሩት። እኔ ግን ክሬት ያረኳቸው ስላሉ እነሱን ላስገባቸው። ብዙ ፋይሎች ናቸው የምከፍቱት። ቢያንስ ከ5 እስከ 10 የሚሆኑ ፋይሎችን ብትከፍቱ ወይም ፋይሎችን ክሬት ብታረጉ አሪፍ ነው። እኔ እዚሁ ጋር የሰራኋቸው አሉ። ቢያንስ ወደ 6 አይነት ፋይሎች አሉ። ድራግ አድርጌ ፎቶሾፕ ላይ እዚሁ ጋር ቁጭ ላድርጋቸው። ሁሉንም ለብቻ ይከፍትልኛል ማለት ነው። ትንሽ እንጠብቀው። ስለዚህ እያያችሁ ከሆነ ወደ 6 የሚሆኑ ፋይሎችን ከፍቶልኛል። የመጀመሪያው ማዘጋጀት ያለባቸው የቅድም ክሬት ያደረኩት ነው። አልፈልገውም፣ ኤክሴል በለው፣ ችግር የለም። የመጀመሪያው ክሬት የምታደርጉት ፓርት ፖርትፎሊዮ ከቨር ይኖራል። የእናንተን ከቨር ማለት ነው። ቀጥታ ፋይላችሁን ሲከፍቱ ወደ ዋናው ነገር ጥልቅ ማለት የለባችሁም። ስሙዝ ሆኖ እንዲገባ የእናንተን ከቨር ታዘጋጃላችሁ ማለት ነው። ስማችሁን፣ አንዳንዴ ፎቶችሁን ብታስገቡም የተሻለ ነው። ከስንት እስከ ስንት ዓመተ ምህረት እንደሆነ እዚሁ ጋር ብታስገቧቸው አሪፍ ነው። ሁለተኛው ጋር ስንመጣ አባውት ሚ፣ ስለ ራሳችሁ የሚናገር ምን አይነት ሰዎች እንደሆናችሁ፣ ሀይ እኔ ግራፊክስ ዲዛይነር ነኝ፣ ተጨማሪ ስራዎችን የምትሰሩ ከሆነ ምናምን፣ እያንዳንዱን ነገር ታስገባላችሁ ማለት ነው። ነገር ግን እዚህ ጋር ስታስገቡ እኔ ግራፊክስ ዲዛይነር ነኝ ብላችሁ ብቻ እንዳትተው፣ ሌሎች የምትሰሯቸውም ስራዎች ካሉ አንድ ላይ ያስገቧቸው። ምክንያቱም ከዚህ በኋላ ይሄንን ፖርትፎሊዮ ስትሰሩ ብዙ ድርጅቶች ላይ ታስገባላችሁ። ስለዚህ እነዛ ድርጅቶች ለምሳሌ የቴክኖሎጂ ድርጅት ሆኖ እኔ ግራፊክስ ዲዛይነር ነኝ ብላችሁ ብቻ ብታስገቡለት ኮምፒውተራቸው የሆነ ነገር ቢሆን ወይም ደግሞ ኮምፒውተራቸው ቢበላሽ እነዚህ ሰዎች ባያስተካክሉት፣ ስለዚህ ሌላ ሰው አይቲ እውቀት ያለው ሰው እንፈልጋለን ቢሉ እናንተ አይቲ እያወቃችሁም ቢሆን ካልጻፋችሁት ላይመርጧችሁ ይችላሉ ማለት ነው። ስለዚህ ተጨማሪ ስራዎችንም እንደምትሰሩ እንዲያውቁ እዚሁ ጋር
ምን አይነት ሰዎች እንደሆናችሁ ምን ምን ስራዎች እንደምትሰሩ ትንሽም ቢሆን ግለጹላችሁ ማለት ነው። እዚህ ሰከንድ ፔጅ ላይ አባውት ይኖራል ማለት ነው ስለራሳችሁ። ሶስተኛው ጋር ስንመጣ ሪዚዩሜ የምንለዋለን። ይሄ ደግሞ ምንድነው ሙሉ ስለናንተ መረጃ ባንድ ፋይል አብዛኛው ጊዜኛ ጋር የሚታወቀው ሲቪ በማለት ነው። ስለዚህ ሲቪዎችን እዚህ ጋር ታዘጋጃላችሁ ማለት ነው። እስኪ ዙም አድርጌ ላሳያችሁ። ስማችሁ ማን ነው? ምን ምን መስራት ትችላላችሁ? ኮንታክት ኢሜይላችሁ ምናምን እዚህ ጋር ብታስገቡ አይከፋም፣ ቢኖር አሪፍ ነው። አባውት ሚ ይኖራል። የቅድሙ አይነትን ማስገባት ትችላላችሁ እዚህ ጋር፣ ወይም ደግሞ ከዛ ለየት ያለ የጨመራችሁት ነገር ካለ እዚህ ጋር ብትጨምሩት አሪፍ ነው። ወደዚህ ስመጣ ኤዱኬሽን እያንዳንዱን ነገር ታስገባላችሁ። ምን እንዳላችሁ፣ ምን ምን እንደሰራችሁ ምናምን የሚለውን ነገር ከታች ደግሞ ጆብ ኤክስፔሪያንስ ብላችሁ ትደረድራላችሁ። አመተ ምህረቱን ምን ምን አድርጋችሁ እንደሰራችሁ ዲቴል ትደረድሩላችኋላችሁ ማለት ነው። ሌላኛው ስኪል የሚል ይኖራል። ይሄ ስኪል ደግሞ ምን ምን መስራት ትችላላችሁ፣ ያ ማለት እናንተ የምትችሉትን ብቻ ማለት ነው። ፎቶሾፕ፣ ኢሉስትሬት፣ ኢንዲዛይን፣ ፕሪሚየር ፕሮ፣ አፍተር ኢፌክት፣ ሌሎችም ብሌንደር፣ ዳቪንቺ ምናምን የሚባሉ ብዙ ሶፍትዌሮች አሉ ከግራፊክስ ዲዛይነሮች ጋር የሚገናኝ የምትሰሯቸው ከሆነ እዚሁ ጋር መደርደር ትችላላችሁ። ሌላው እነዚህ ላይን ላይኖች የሆኑት የእናንተን አቅም ወይም ኤክስፔሪየንሳችሁን በምን መግለጽ ትችላላችሁ። ከፈለጋችሁ እናንተ በስታሮችም በኮከቦችንም ወይም ደግሞ በተለያዩ ዶቶችም ብዙ ነገር መግለጽ ትችላላችሁ ማለት ነው። ምን ያክል አቅም እንዳላችሁ ወይም በፐርሰንቶች መግለጽ ትችላላችሁ። እነዚህን ካስገባችሁ በኋላ የእናንተ ሪዚዩሜ ያልቃል ማለት ነው። እቺን ብቻ አዘጋጅታችሁ እንደ አንድ ፋይልም መላክ ትችላላችሁ። ኖርማሊ በደንብ ስለ እናንተ ገለጽ እንዲል ነው ይህንን ሪዚዩሜን አብሬ ያስገባውላችሁ ማለት ነው። አራተኛው ጋር ስንመጣ ደግሞ ኢሉስትሬተር ወይም ደግሞ ኢሉስትሬተር ላይ የሰራችሁትን ፋይሎች እንደ ፖርትፎሊዮ አድርጋችሁ ታስቀምጣላችሁ ማለት ነው። ስለዚህ ምን ምን አይነት ዲዛይኖችን፣ ብራንዲንጎችን የሰራችኋቸው ስኬቾች ካሉ ቬክተር አርቶች ካሉ እዚሁ ጋር መደርደር ትችላላችሁ። እያያችሁ ከሆነ በትንሹ የሰራችሁትን ነገር ብዙ ማድረግ የለባችሁም። ወይም ደግሞ ለአንዱ አንድ ፔጅ እያደረጋችሁ ከሄዳችሁ ከሀያ ከሰላሳ ፔጅ በላይ ሊበልጥባችሁ ይችላል። እዚህ እንደዛ ማድረግ የለባችሁም። ኢሉስትሬተር ላይ የሰራችሁትን በአንድ ፔጅ መቀላቀል ትችላላችሁ፣ ምክንያቱም ዙም እያደረጉ ማየት ስለሚችሉ ማለት ነው። እያያችሁ ከሆነ ብዙ ስራዎችን መደርደር ትችላላችሁ በአንድ ፔጅ ብቻ ማለት ነው። አምስተኛው ጋር ስንመጣ የፎቶሾፕ ዲዛይኖችን ደግሞ ወይም ፎቶሾፕ ላይ የሰራችኋቸውን አርቶች ታስቀምጣላችሁ ማለት ነው፣ አቅማችሁን እንዲያዩ። እዚህ ሁሉንም ድርድር አድርጋችሁ እዚሁ ጋር በምትፈልጉት መልኩ መስጠት ትችላላችሁ ማለት ነው። የመጨረሻውና ስድስተኛ ላይ የምታገኙት ደግሞ ምንድን ነው? ኮንታክት ነው። ይሄ ኮንታክቶች የግድ ነው መግባት አለበት። ምክንያቱም እያያችሁ ከሆነ የመጀመሪያው ከቨር አርት ላይ ኮንታክት የለንም። ስለ ራሳችሁ ተናገራችሁ፣ እኔ ያለኝ አቅም እንደዚህ ነው ምናምን ብላችሁ አባውት ሚል የገለጻችሁ፣ ኤክስፔሪያንሳችሁን ምን አይነት ስኪል እንዳላችሁ ዲቴል እዚሁ ጋር ስለ ኢዱኬሽናችሁ ዲቴል ገለጻችሁ ማለት ነው። አራተኛው ላይም ስለ ስራችሁ አሳያችሁ፣ አምስትም ላይ ስለ ስራው አሳያችሁ። እነዚህ ሰዎች በጣም ከወደዷችሁ እንዴት ነው እናንተን ኮንታክት ማድረግ የሚችሉት? ስለዚህ ስድስተኛው እና የመጨረሻው ፔጅ ላይ ኮንታክታችሁን ታስቀምጣላችሁ ማለት ነው። የግድ ስድስት ፔጅ ብቻ መሆን የለበትም፣ ከዛም መብለጥ ይችላል። ነገር ግን በስድስት ፔጅ እስከ ስምንት ፔጅ ብትጨርሱት የተሻለ ነው የሚሆነው። ስለዚህ ኮንታክቶችን እናስቀምጣለን፣ በምትፈልጉት መልኩ ስራችሁ ያልቃል ማለት ነው። ይሄ የመጀመሪያው ነው፣ በፒዲኤፍ የምትሰሩት የፖርትፎሊዮ አይነት ነው። ሌላው ወደ ሁለተኛው ወደ ዌብሳይቱ ከመሄዴ በፊት የተለያዩ ፖርትፎሊዮዎችን ማሰራት የምትፈልጉ ከሆነ ማንኛውም ስራ ላይ ለምሳሌ ግራፊክስ ዲዛይነር ላይ ብቻ ሳይሆን የተለያዩ ኮንስትራክሽኖች ላይ የሰራችኋቸው ስራዎች በፎቶ ካሏችሁ እነዚህን ፖርትፎሊዮዎች መጠቀም ትችላላችሁ። ስለዚህ ያቡ ስራልን የምትሉ ከሆነ ዩቲዩባችንን ሰብስክራይብ ላይክ ካረጋችሁ በኋላ ቀጥታ ስክሪንሻት አድርጋችሁ በቴሌግራሚ በመላክ ፍሪ ኮምፕሊትሊ ፍሪ ፎቶና ፋይላችሁን በመላክ ብቻ ፖርትፎሊዮዎችን ማሰራት ትችላላችሁ ማለት ነው። እስኪ ወደ ሁለተኛው ኒድ ዌብሳይቶችን በመጠቀም እንዴት ነው ዌብሳይቶችን ክሬት በማድረግ እንዴት ነው የራሳችንን ፖርትፎሊዮ ቢውልድ የምናደርገው? እነዚህ ፖርትፎሊዮዎች ብዙ አይነት ጥቅም እንዳላቸው እንግዲህ ያውቃቸዋል። ስለዚህ እስኪ አብዛኛውን ጊዜ ፒዲኤፎችን ወይም የተለያዩ ፋይሎችን ለከስተመራችሁ ከምትልኩ ቀጥታ ዌብሳይት ቢውልድ አድርገን እዛ ላይ የእኛን ፖርትፎሊዮ መስራት እንፈልጋለን የምትሉ ከሆነ ደግሞ ይህንን ስቴፕ ተከተሉ። ቀጥታ ክሮም ላይ ግቡና እዚሁ ጋር ሳይት 123 ብላችሁ ጻፉ፣ ወይም ሳይት 123 ብላችሁ ስትጽፉ እንደዚህ አይነት ሊንኮች ይመጣሉ።
ሁለተኛው ጋር የምታገኙትን ወይም ደግሞ እንደዚህ አይነት ሎጎ ያለውን ሊንክ ክሊክ አድርጉት። ቀጥታ እንደዚህ አይነት ኢንተርፌስ ያለው ዌብሳይት ሊይዟችሁ ይሄዳል። ይሄ ዌብሳይት ፍሪ ኮምፕሊትሊ ፍሪ የሆኑ ዌብሳይቶችን ክሬት ማድረግ ይችላል። እናንተ የሚጠበቅባችሁ እዚሁ ጋር መታችሁ ስታርት ሂር ማለት ነው። ይሄንን ዌብሳይት ብዙ ቦታዎች ላይ አውርቻችኋለሁ። ይሄው ዛሬም እናንተ መጠቀም ትችላላችሁ ማለት ነው። በመጀመሪያው ሶስት ስቴፖች ይኖሩታል። እነዚህን ስቴፖች መከተል ይኖርባችኋል። ዋት ታይፕስ ኦፍ ዌብሳይት ዱ ዩ ዋንት ይላል። የምትፈልጉትን የዌብሳይት አይነት መጀመሪያ መምረጥ አለባችሁ። እዚሁ ጋር የምትፈልጉት ቢዝነስ፣ ኦንላይን ስቶር፣ ብሎጎች፣ ብዙ አይነት አማራጮች አሉት። እኛ ግን የምንፈልገው ሲቪ ወይም ደግሞ ፖርትፎሊዮ ስለሆነ መስራት የምንፈልገው ክሊክ ላድርገው እስኪ እሱ። አሁን ስም አስገቡልኝ ይላል እዚህ ጋር ሁለተኛው ስቴፕ ላይ አድ ዩር ሲቪ ኦር ፖርትፎሊዮ ዌብሳይት ኔም ይላል። ለምሳሌ እኔ ያብ ስራ ልበለው ወይም ደግሞ የኔ ዲዛይን ልበለው፣ ጎ ቱ ፋይናል ስቴፕ ልበለው። ከዛ ሶስተኛው ስቴፕ ላይ ኢሜይላችሁን ቨርቲፋይ አድርጉልኝ ወይም ደግሞ ኢሜይላችሁን አስገቡልኝ ፓስዋርድ ክሬት አድርጉ ይላችኋል። እኔ ግን ጎግል ቀጥታ እዚሁ ጋር ሳይን ኢን ስላደረግኩኝ ሳይን አፕ ዊዝ ጎግል እለዋለሁ። በኢሜይል አድሬሴ ራሱ ቀጥታ ክሬት እንዲያደርግልኝ ማለት ነው። አሁን ይሄኛው ኢሜይል ኦልሬዲ ሪጂስተር ስለተደረገ ምናምን ብሎ ነው የሚጠይቀኝ የሚነግረኝ። ስለዚህ ሎጊን ልበለው፣ ቀጥታ ሎጊን ለማድረግ ማለት ነው። አሁን ሎጊን ሳደርገው የሚያመጣልኝ እንደዚህ አይነት ቦክስ ነው። ይሄ ቦክስ ምንድን ነው? ዌብሳይት ሊስቶች ናቸው። ዌብሳይት ሌሎች ዌብሳይቶች ካሏችሁ እዚሁ ጋር ሊስት ያደርግላችኋል። እኔ እስኪ ክሬት ያደረግኳቸው ሁለት ዌብሳይቶች አሉ። እኔ እንደ ፖርትፎሊዮ የምጠቀመውን ዌብሳይት አንዱን ላሳያችሁ። ክሊክ ላድርገው። ይሄንን እዚህ ጋር ስመጣ ዲስካውንት አለው ምናምን ይለኛል። ዌብሳይቱ ላይ ምን ምን ማድረግ እንደምንችል ኤዲት ማድረግ፣ ሲቲንጉን፣ ዶሜኑን አፕግሬድ አድርጋችሁ ደግሞ ፍሪ አልፈልግም በራሴ ስም ዶሜን ገዝቼ መጠቀም እፈልጋለሁ የምትሉ ከሆነ አፕግሬድ ማድረግ ትችላላችሁ። እኔ ግን ፍሪ ስለሆነ የምፈልገው ኤዲት ልበለው። እዚሁ ጋር ኤዲት ላደረገው ነው ማለት ነው። ቀጥታ ወደ ኤዲቶሩ ይዞኝ ይሄዳል ማለት ነው። አሁን ሙሉ ዌብሳይቱን ቢውልድ አድርጎልኛል። ኤዲት ማድረግ ልጀምር ነው። እያያችሁት ከሆነ እኔ ክሬት ያደረግኩት የዌብሳይት አይነት አለ። ከላይ ስሜ አለ፣ ሆም፣ አባውት፣ ዩቲዩብ፣ ጋለሪ እነዚህ እንዳለ ክሬት የተደረጉ ስለሆነ ራሱ ይደረድራቸዋል ማለት ነው። ፎቶዬን አስገብቻለሁ፣ ስም አለ የራሳችሁ፣ ልክ ፖርትፎሊዮ ላይ ስትሰሩ እንደነበረው ስራችሁን ምናችሁን እያንዳንዱን እዚሁ ጋር መደርደር ትችላላችሁ። አባውት የሚብላችሁ ስለ ራሳችሁ የምትጽፉትን ፎቶችሁንም ማስገባት ትችላላችሁ። ወደታች ስንመጣ ዩቲዩብ ብዬ የሰራሁት አንድ ፓኬጅ አለ እዚሁ ጋር፣ የእሱን ደግሞ ያመጣል። ክሊክ ስታደርጉት ቪዲዮቹን ቀጥታ ወደ ዩቲዩብ ይወስዳችኋል ማለት ነው። እናንተም የተለያዩ ሶሻል ሚዲያዎች ካሏችሁ እዚሁ ጋር ሊንክ አድርጋችሁ ወደ እነዛ ደግሞ እንዲሄዱ ማድረግ ትችላላችሁ፣ ከስተምሮቻችሁን ማለት ነው። ወደ ታች ስትወርዱ ደግሞ እስኪ ይሄ የዩቲዩብ ነው። ጋለሪ ደግሞ የሚል አለ። እዚህ ጋለሪ ውስጥ ስለ ሎጎ የተሰሩ አሉ፣ ፖስተሮች አሉ፣ ቲሸርት ዲዛይኖች፣ ኤአይዎች ላይ ደግሞ የተሰሩ የዲዛይን አይነቶች አሉ። እነሱን እዚሁ ጋር እንደ አማራጭ ታስቀምጣላችሁ። አንዱ ክሊክ ሲደረግ ወደ ውስጡ ይገባና ደግሞ ውስጡ ያሉትን ሌሎች ዲዛይኖች አድ እንድታደርጉ ወይም ደግሞ እንደምትፈልጉት እንድታስተካክሉ ፍቃድ ይሰጣችኋል ማለት ነው። እያያችሁ ከሆነ ብዙ ስራዎች አሉ። እነሱን አድ ማድረግ የምትፈልግ ሊንክ ከሆነ ሊንኮቹን መጨመር ትችላላችሁ። እንደፈለጋችሁ ምኑን መቆጣጠር ትችላላችሁ፣ ዌብሳይቱን መቆጣጠር ትችላላችሁ ማለት ነው። ፖስተር ላይ ስገባ ልክ እንደዛው ነው። ፖስተር ላይ የለቀኳቸውን ዲዛይኖች እዚሁ ጋር ያመጣልኛል ማለት ነው። እርግጠኛ ነኝ እንደሚመቻችሁ። ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ይሄንን ፋይል ከጨረስን በኋላ ምንድን ነው የምናደርገው? ቀጥታ መጥቼ እዚሁ ጋር ፐብሊሽ እለዋለሁ። ፐብሊሽ ማድረግ ትፈልጋል ይለኛል። አዎ ልበለው። ቀጥታ እንደዚህ አይነት ቦክስ ውስጥ ነው የሚያመጣልኝ። አሁን እዚህ ቦክስ ውስጥ እነዚህ በክፍያ የሚለቀቁ የስም አይነቶች ናቸው። በራሴ ስም ሆኖ ዶት ኮም እያለ እየጨመረ ዶት ፒዝ ዶት ቱዴይ ምናምን እያለ ከጎን ዶት ዶት እያደረገ የሚጨምራቸው ነው በክፍያ የሚለቅልኝ ማለት ነው። አይ ክፍያ አልፈልግም የምትሉ ከሆነ ደግሞ እዚህ ጋር ሊንክ አለ። ይሄንን ሊንክ ራይት ክሊክ ብላችሁ ኮፒ ሊንክ አድሬስ ስትሉት ኮፒ አድርጓል ማለት ነው ያንን ሊንክ። ከዚህ በኋላ እዚህ ጋር ፕላስ በሉትና ሊንካችሁን ኮንትሮል ቪ አድርጋችሁ
ወይም ፔስት አርጋችሁ ኢንተር ስትሉት የእናንተን ዌብሳይት ቀጥታ ያመጣላችኋል ማለት ነው። ለከስተመራችሁ የምትልኩት እቺ ሊንክ ይሆናል ማለት ነው። ወስዳችሁ ቴሌግራም ላይ የምትፈልጉት ሰው ጋር በምትልኩበት ጊዜ የእናንተ ዌብሳይት ቀጥታ ይከፍታል ማለት ነው። እርግጠኛ ነኝ እንደሚመቻችሁ፣ ብዙ ስራዎችንም እንደምትሰሩበት እርግጠኛ ነኝ። ከጠቀማችሁ፣ ለብዙ ነገር ከረዳችሁ ኮሜንት ላይ የምትፈልጉትን ሜሴጅ አስቀምጡልኝ፣ እኔ ሪስፖንድ አደርግላችኋለሁ። ለዛሬው ይሄን ይመስል ነበረ። በሌላ ጊዜ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።